በዛሬ አዲስ ቢዝነስ ፕሮግራማችን እንግዲህ በኒያላ ሞተርስ ቆይታ እናደርጋለን። ስለዚህ እዚህ በመናደርገው ቆይታችን ኒያላ ሞተርስ ማን ነው፣ ምን አይነት አገልግሎቶች አሉ የሚለውና ሌሎች አዳዲስ ነገሮችም ካሉ እንቃኛለን ማለት ነው። አጠገቤ የኒያላ ሞተርስ ዋና ስራ አስፈጻሚ ይገኛሉ። ከሳቸው ጋር ቆይታ እናደርጋለን። አብራችሁን ነው ሞተርስ የምናደርገው ቆይታችን እንደቀጠለ ነው። አጠገቤ የኒያላ ሞተርስ ዋና ስራ አስፈጻሚ ይገኛሉ። በመጀመሪያ እስኪ እንተዋወቅ። ኦኬ፣ ሰብለ ቴንክ ዩ። መስፍን ቦጋለ የኒያላ ሞተርስ ዋና ስራ አስኪያጅ። እንግዲህ ኒያላ ሞተርስ አንጋፋ ድርጅት ነው። ወደ ስራ የገባውን በ1965 ዓ ም እንደ ኢትዮጵያን አቆጣጠር ሶማሌ ተራ በሚገኘው ቦታ ላይ ነው። ኒያላ ሞተርስ ወደ ገበያም ሲገባ ይዞት የመጣውን የመጀመሪያው መኪና በኢትዮጵያ ዳትሰን የሚባል መኪና ነው። ስሙን ሰምተሹ ከሆነ ዳትሰን የሚለውን መኪና ይዞ ነው ወደ ገበያ የገባው። ጥሩ። እንግዲህ ረዥም ዓመት ነው፣ ወደ 50ኛ ዓመታችሁ እየጠጋችሁ ነው እና በዚህን ዓመት ውስጥ ምን አይነት አገልግሎቶችን እየሰጠ ቆይቷል? አሁን ላይስ ምን ምን ነገሮች አሉት? አዎ፣ 50 ዓመት እንግዲህ ረጅም ጊዜ ነው። በተለይ በሀገራችን አውቶሞቲቭ ኢንዱስትሪ አደረሳችሁ ነው የሚባለው በሻል እና 50ኛ ዓመታችንም ለማክበር በዝግጅት ላይ ነን። እንግዲህ በዚህ ጊዜያት ውስጥ ብዙ ነገር ሰርቷል። የሀገራችን ውስጥ የተለያዩ ከትንሽ እስከ ትልቅ የሚባሉ ተሽከርካሪዎችን እንዲሁም ማሽነሪዎችን ሲያቀርብ የቆየ ድርጅት ነው እና ኒያላ አንጋፋ ድርጅት ብለንም ልንጠራው እንችላለን። በአሁኑ ሰዓት በስፋት ወደ ገበያ ይዘናቸው እየቀረብን ያለናቸው ምርቶችም በመጠንም በአይነትም እየጨመሩ የመጡበት ሁኔታ ነው ያለው። ዋናውና ኒያላ ሞተርስ የሚታወቅበት አንዱ የኒሳን ሞተርስ ኮርፖሬሽን የጃፓኑ የኒሳን መኪና አምራች ኮርፖሬሽን ኒሳን ምርቶች ነው። በሁለተኛነት የኒሳን ዲዘል የሚባለው አሁን ደግሞ ዩዲትራክ እየተባለ የሚጠራው የዩዲትራክ ኮርፖሬሽን ምርት የሆነውን ዩዲትራክስ በስፋት በገበያ ላይ እያቀረበ ያለበት ሁኔታ ነው። በሶስተኛነት ደረጃ ኢቪ ኮሜርሻል ቬሂክል የሚባለውን ወይም ቮልቮ ኤሸር ጆይንት ቬንቸር እየተባለ የሚጠራው ቀላል የጭነት መኪኖችን እንዲሁም አውቶቡሶችን ወደ ገበያ ላይ እያቀረብን ነው። በአራተኛነት ዩኒኬሪየር ፎርክሊፍት የሚባል ይሄም የጃፓን ምርት ነው። እሱንም አምተን በገበያ ላይ በሰፊው ተቀባይነት አግኝቶ እየሸጥን ያለንበት ሁኔታ ነው። የተለያዩ የአፍተር ሴልስ አገልግሎቶችንም በዚህ በዋናው መስሪያ ቤት ሆነ በአገሪቷ ባሉን ቅርንጫፎች እንዲሁም ደግሞ አጋር ድርጅቶች ጋር በመሆን የተቻለንን ሁሉ ሰርቪስ እየሰጠን ነው የምንገኘው። ሌላው ከዚህ ጋር አያይዤ ማንሳት የምፈልገው ምንድን ነው፣ እነዚህ የምንሸጣቸው መኪኖች አንድ ጊዜ ሸጠን ብቻ ምንተዋቸው አይደሉም። ከሸጥን በኋላ አስፈላጊውን የሆነ የጥገና የመለዋወጫ አቅርቦት የማቅረብ ግዴታም አለብን። እንዲሁም ደግሞ ደንበኞቻችን የገዟቸውን መኪኖች በአግባቡ እንዲገለገሉባቸው እዛ ላይ ትኩረት ሰጥተን እየሰራን ነው። በጣም ዘመናዊ የሆነ የጥገና ማዕከል አለን በሄድ ኦፊስ። ግን ሁሉንም ነገር የሚያያይዘው ምንድን ነው? ደንበኛ የሚለው ነው እና ደንበኞቻችን የሚያገኙት አገልግሎት እርካታ ለኛ ትልቁ የሰክሰስ መለኪያ ብለንም ስለምናምን እዛ ላይ አተኩረን እየሰራን ነው። በተለይ እንግዲህ ኒያላ ሞተርስ ከሚያቀርባቸው መኪኖች መካከል ኒሳን አንዱ ነው እና ከኒሳን ጋር በተያያዘ ከሰሞኑ አንድ ነገር ገጥሟቸዋል የሚባል ነገር ሰምቻለሁ። ሁል ጊዜ ስራ የሚለካው በደንበኞች ነው። በመጀመሪያ ደንበኞቻችን በእኛ ላይ እምነት ስላሳደሩ ከጊዜ ወደ ጊዜ የምናመጣቸውን መኪና አይነቶች እና የመኪና ቴክኖሎጂዎች
ከጊዜ ወደ ጊዜ ከኒሳን ሞተርስ ኮርፖሬሽን ጋር በመተባበር በፍጥነት ወደ ገበያ የሚገቡበትን ሁኔታ እየሰራን ያለ ነው። ለዚህም ማሳያ በቅርቡ ኒሳን ሰን የምትባል መኪና ወደ ገበያ የመግባት ስራ ሰርተን ከደንበኞችም ጥሩ የሆነ መልስ አግኝተናል። ከዛም ጋር ተያይዞ በየአመቱ ኒሳን ሞተር ኮርፖሬሽን ሰብ ሳሃራን አፍሪካ ወይም አፍሪካ ላይ ካሉ ሀገሮች እያወዳደረ የተሻለ አፈጻጸም ያስመዘገቡ ድርጅቶችን ሽልማት ይሸልማል እና እዛ ሽልማት ላይ ኒያላ ሞተር ተሳታፊ ነው። ያ ውድድር ሁሉ ጊዜ ቀላል አይደለም እና በዛም ውድድር ተሳታፊ ሆነን በአፍተር ሴልስ ቤስት አፍተር ሴልስ አዋርድ የሚባለውን ትልቅ ሽልማት ከሰብ ሳሃራን አፍሪካ ሀገራት አሸናፊ ሆነን ማግኘት ችለናል። እሱ ብቻ አይደለም፣ ቤስት ሴልስ አዋርድ የሚለውንም ሽልማት ለማግኘት ችለናል። አሁን ሁለተኛው ሽልማት ሲነሳ ብዙ በመሸጥ ብቻ አይደለም ይሄ ሽልማት የሚገኘው፣ በዛ በምንገኝበት አገር ወይም በምንገኝበት ገበያ ላይ የኒሳንን የገበያ ድርሻ ማሻሻላችንንም ከግምት ውስጥ አስገብተው ነው። ስለሆነ ሰፊ ስራ ያለው ነው እና ሶስተኛው ሽልማት ያገኘ ነው ቤስት ዲለር ኦፍ ዘ ይር የሚል ነው። ቤስት ዲለር ኦፍ ዘ ይር የሚለው ሽልማት እንግዲህ ካሉት ዲለሮች የተሻለ ዲለር ተብሎ ወይም ደግሞ የመኪና አስመጪና ሻጭ ኩባንያ በሚል ነው የተመረጥነው። ይሄ በሁለት ነገር ታይቶ ነው። አንደኛው በሽያጭ አፈጻጸማችን ነው። ሁለተኛው በከስተመር ሳቲስፋክሽን ወይም ደግሞ የከስተመር በሚያገኘው አገልግሎት እርካታ ከግምት ውስጥ ገብቶ ነው። የመጨረሻ ሽልማት ያገኘ ነው ኒሳን ቤስት ፓርትነር ኦፍ ዘ ይር የሚል ነው። ይሄ እንግዲህ በጣም ትልቅ ሽልማት ነው። ይሄ ውድድር ማለት የኒሳን አጋር መሆናችንን ኒሳን ሞተርስ ኮርፖሬሽን በአፍሪካ ላይ የገለጸበት ነው። በዚሁ ዓመት ከዩዲትራክ ኮርፖሬሽን ቤስት ፕሬዚደንሻል አዋርድ አግኝተናል በ2020። ከኢቪ ኮሜርሻል ቬሄክልም እንደዚሁ ደግሞ የዓመቱ የተሻለ ሰርቪስ አገልግሎት በመስጠታችን ቤስት ሰርቪስ ፕሮቫይደር ኦፍ ዘ ይር የሚል ሽልማት አግኝተናል። እና ሽልማቶች አብረናቸው ከምንሰራቸው ፓርትነሮቻችን በሙሉ ያገኘንበት ዓመት ስለሆነ ይህ ዓመት ከሌላው ጊዜ የበለጠ ነው የሚለውንም ለመግለጽ እፈልጋለሁ። ሁሉም ሽልማቶች የራሱ የሆነ መስፈርት አለው። ያንን መስፈርት አሟልተን ነው ሽልማቶቹን ያገኘ ነው። ግን ያን ሽልማት ያገኘንበት ዓመትና 50ኛ ዓመት የምናከብርበት በዓል የምናከብርበት ጊዜ መገጣጠሙ ትልቅ አጋጣሚ ነው። ለኩባንያውም አንጋፋ ድርጅትም ስለሆነ ይገባዋልም ብያለሁ። እናመሰግናለን። እንግዲህ በኒያላ ሞተርስ የምናደርገው ቆይታችን እንደቀጠለ ነው። ኒያላ ሞተርስ ውስጥ ምን አይነት አገልግሎቶች አሉ፣ ምን አይነት ብራንድ ያላቸው መኪኖች ውስጥ አሉ የሚለውን ዞር ዞር ብለን እናያለን። አብራችን ቆዩ። እንግዲህ መስኪ ካሏችሁ መኪኖች ውስጥ የተወሰኑትን እናያቸው እና ምን ትባላለች መኪና? ይሄ ኒሳን ሰን ይባላል። በቅርቡ ነው ያስመረቅ ነው፣ መሸጥም ጀምረናል። ቆንጆ መኪና ነው። መልክ ብቻ አይደለም ይሄ መኪና የያዘው፣ ነዳጅ የመቆጠብ አቅሙም ከፍተኛ ነው ከሌሎች መኪኖች። ውስጡ ደግሞ ነጂውን ለማገዝ የሚያስችሉ ቴክኖሎጂዎች እንደ ካሜራ የተለያዩ ቴክኖሎጂዎች የተገጠሙለት ነው እና በጣም ዘመናዊ መኪና ነው። እና ይሄ መኪና ወደ ገበያ ለገበያ ካቀረብ 3 ወር አካባቢ ቢሆነን ነው። በቀጣይም በ2022 አዲሱን ናቫራ የሚባል ፒክአፕ መኪና ወደ ገበያ ለማስገባትና ለማስተዋወቅ ስራ ጨርሰናል። እንዲሁም አዲሱንም ካሽካይ በዚሁ በተመሳሳይ ሁኔታ ወደ ገበያ በ2022 በፈረንጆች አቆጣጠር ማለትም ከወራት በኋላ ለገበያ የምናስተዋውቅበት ነው። በተለይ ደግሞ ኒሳን ኤክስቴራ የሚባል አዲስ መኪና የነበረ ነው፣ ግን ለእኛ ማርኬት እሱንም እንዲሁ በ2022 እናስተዋውቃለን ብለን ነው የምንለው። እንግዲህ እነዚህ መኪኖች ማስተዋወቃችን ሁለት ጥቅም አለው። አንደኛው ያው መኪና አምራቹ ድርጅት ነው ምን ያህል
ለደንበኞች ምቹ የሆኑ መኪኖችን ከጊዜ ወደ ጊዜ ያሻሻለ በመስራት ላይ እንደሚገኝ የሚያሳይ ነው። ሌላውና ሁለተኛው ነገር እኛም ገበያ ላይ አይ ቲንክ አዳዲስ ምርቶችን ይዘን የመቅረብ ፍላጎታችን ከምን ጊዜውም የተሻለ ነው። ከደንበኞቻችንም ያገኘን ያለነው መልስ በጣም አርኪ ነው። ስለሆነ በዚህ አጠናክረን እየቀጠልን እንቀጥልበት ሁኔታ ይሆናል። በጣም ጥሩ። ለዚህ ሌሎችንም እየተወሰኑ ያየን ነው። ይሄ እንግዲህ ኒሳን ኤክስትራል የሚባል መኪና ነው። 2500 ሲሲ አቅም ያለው መኪና ነው። ምቹ ነው። 7 ሰዎችን ማስቀመጥ ይችላል። በጣም ዘመናዊ የሚባሉ ቴክኖሎጂዎች የተገጠመለት መኪና ነው። ለምሳሌ የኤርባግ መከላከያው ከኋላ የሚቀመጠውንም ተሳፋሪ ፕሮቴክት የሚያደርግ ነው። እነዚህ መኪኖች ኒሳን አለኝ ብሎ ወደ ገበያ ከሚያቀርባቸው አንዱና ዋናው ምርት ነው። ሌላው የነዚህ መኪኖች ጥቅም ምንድነው? ነዳጅ ቆጥባሉ። ትልቅ ኢንጂንም ቢኖራቸው የነዳጅ የመቆጠብ አቅማቸው ከፍ ያለ ነው። ስለሆነ ስቲል ትልቅ ኢንጂን ወይ ትልቅ አቅም ያለው መኪና ነዳጅ ይበላል ወይም ደግሞ ብዙ ነዳጅ ይጠቀማል የሚለውን በተቃራኒው ሊያስረዱ የሚችሉ መኪኖች ናቸው። ገበያም ላይ ተወዳጅ ሆነው በስፋት እየሸጥናቸው ያለ መኪና ነው። አሁን ያለ ነው በዋናው መስሪያ ቤታችሁ ውስጥ ያለው ሾሩማችሁ ውስጥ ነው ያለ ነው። ስለዚህ በቅርብ አዲስ እንደከፈታችሁ ነግራችሁናል። ስለዚህ ወደዛ እንሂድ። በደስታ ደስ ይለናል። ወደዛኛው ሾሩማችን ለጉብኝት እንሄዳለን። እሺ። ባይዘይ ከምናስመጣቸው መኪናዎች አንዱ ይሄ ኒሳን ቤት የሚባለው ትልቅና ዘመናዊ መኪና ነው። ስለዚህ ውስጥ ገብተን እንየዋ። የመኪናው የፈረስ ጉልበት 400 ሆርስ ፓወር ሲሆን ትልቅ ኢንጂን የተገጠመለት መኪና ነው። 5600 ሲሲ ፓወር ያለው ኢንጂን የተገጠመለት መኪና ነው። ይሄ መኪና አመተን መሸጥ ከጀመርን 2 ወር ይሆነናል። ጥሩ ተቀባይነት አግኝቶ ከፍተኛ ኦርደር አግኝተንበታል። ጥሩ። ስለዚህ አሁን ወደ አዲሱ ሾሩማችሁ እየሄድን ነው። አዎ። እስከዛ ግን አንዳንድ ነገር ስለዚህ መኪናም ጥሩ ጨዋታ እንችላለን። እሺ። እንደምታዩ 2 ስክሪን አለው። ሁለቱም ስክሪኖች ተች ስክሪን ነው። አንደኛው ያው ኢንፎርሜሽን ወይ ስልክሽን ያገናኘዋል እና ስልክሽ ላይ ያሉ ነገሮችን በሙሉ እንደምታዩ መጠቀም ትችያለሽ። ፎን ብለሽ ፎን ኮል ሂስትሪ ከፈለሽ ሁሉንም ነገር የሚያሳይ ነው። ሁለተኛው ስክሪን ኢንተርቴንመንት ነው። መዝናኛ ሙዚቃ ያዳመጥሽ መጓዝ ትችያለሽ ማለት ነው። ስለሆነ 2 ስክሪን መሆኑ ኮንቪኒየንሱን ከሌሎች መኪኖች የተሻለ አድርጎታል። ጥሩ። ውስጡም ዳሽቦርዱም ሁሉ ነገሩ ለየት ይላል። አይ ቲንክ ካቨሩም በሌዘር ይመስለኛል የተሰራው። አዎ፣ መቀመጫው ሌዘር ነው። እንደምታዩ ደግሞ የእንጨት ነክ የሆኑ ነገሮችም ተጠቅመዋል። ይሄ ሞር የቅንጦት መኪና መሆኑን ለማሳየት ነው። ኒሳንም አለኝ ከሚለው ፍላግሺፕ መኪና አንዱ ይሄ ኒሳን ፓትሮል ነው። ይሄን ሞዴል ማምረትና ወደ ገበያ ገብቶ መሸጥ ከጀመረ ከ10 አመት በላይ ይሆነዋል። እና ይሄኛው ደግሞ በዚህ ሞዴል መመረት ከጀመሩ መኪኖች የመጨረሻው እና ዘመናዊ የሚባል ነው። 2021 ሞዴል ነው። ምንድነው ሌላ ለየት የሚል ነገር ምን አለው? እስኪ ሌላው እንግዲህ የተገጠመለት ቴክኖሎጂ ነው። በምንነዳበትም ጊዜ ምንም አይነት ነገር ወደ መኪናው ሲጠጋ ሁሉም ያሉ ካሜራዎችና ሴንሰሮች ይበራሉ። ስለሆነ እዚህ ቁጭ ብለሽ ታያለሽ ማለት ነው። ከኋላም ሆነ ከፊት ያለውን ነገር በምትንቀሳቀሽ ጊዜ በቆምሽ ጊዜ
ይሄ የምታዩ እንግዲህ አዲሱ ሻወርማችን ነው። እዚ ፍላሚንጎ አካባቢ ሰንሻይን ህንጻ ላይ ከፈትነው። ከተከፈተ 2 ወር አካባቢ ሆነዋል። እሺ። እንደምታዩ በጣም ዘመናዊ ነው። የኒሳን ስታንዳርድን አሟልቶ የተከፈተ ሻወርም ነው። እሺ። ያው ይሄ ሾሩም እንደምታዩ ቆንጆ ቆንጆ መኪና ነው የሚታየው። በዋናነት እዚህ ውስጥ ካሉ መኪኖች አዲሱ መኪና ኒሳን ሰኒ ነው። በጣም ዘመናዊ መኪና ነው። ዲጂታል ነው። ብዙ ቴክኖሎጂ አሉት። እንዲሁም ደግሞ በተለያየ ከለር ምርጫ የቀረበ ነው። ሶ ደንበኛ የፈለገውን መኪና በከለርም ሆነ ውስጡ ባለው ቴክኖሎጂ መርጦ መግዛት የሚችልበት ሁኔታ የተመቻቸ። እንግዲህ በዚሁ ከቀደም ሲል ስለ ሽልማቱ እያወራን ነበርና ሽልማት በመጣ ቁጥር ኃላፊነት እየጨመረ ነው የሚመጣው እና ምን ያህል ተዘጋጅታችኋል? እንግዲህ በርካታ ሽልማቶችን ስለሆነ እያገኛችሁ ያላችሁት፣ እነዛ ሽልማቶች ብዙ የሚያነሳሱ ነገሮች ይኖራሉ፣ የሚጠበቅባችሁም ነገር ይኖራል እና ምን ያህል እየተዘጋጃችሁ ነው? ምን አዳዲስ ነገሮችን ይዞ ለመምጣት ተዘጋጅታችኋል? ደንበኞቻችንን በምንሰጣቸው አገልግሎቶችም ሆነ በሚሸጣቸው መኪኖች ደስተኛ ማድረግ ነው። ደንበኞቻችን እኛ ላይ እምነት ስለጣሉ የእኛ የምናመጣቸውን መኪኖች ስለገዙ ውጤታማ ስለሆነ ነው አቅራቢ ድርጅቱም የሸለመንና ሞር ደንበኞቻችን ደስተኛ እንዲሆኑ የተለያዩ ስራዎችን እየሰራ ነው። ከዚህም ውስጥ አንዱ ይህን ሾሩም አመቺ በሆነ ቦታ እንዲህ በሚያምር መልኩ መክፈታችን ነው። ሌላው ቅድም ገልጬልሻለሁኝ የጥገና ማዕከላችንንም በዚሁ መልኩ እያስፋፋን ነው። በተመሳሳይ ደረጃ ያላቸው የጥገና ማዕከል በባህር ዳር፣ በአዋሳ፣ በመቀሌ፣ በድሬዳዋ እንዲሁም በጅማ ከፍተን ስራ እየሰራን ያለንበት ሁኔታ ነው። ይህንንም በስፋት የምንቀጥልበት ይሆናል ብዬ ለመግለጽ እፈልጋለሁ። ቀጣይ እቅድ ምንድን ነው? ምን ላይ ልናገኛችሁ እንችላለን? ጥሩ ነው። እንግዲህ የመጀመሪያው ቀጣይ እቅዳችን አዲሷን የምታምረውን ሰኒ አስተዋውቀናል ከወራት በፊት። አሁን ከአንድ ወር ባልበለጠ ጊዜ ውስጥ አዲሱን ኪክስ የምናስተዋውቅበት ኒሳን ኪክስ ይኖራል። በቀጣይ ዓመት እንደ ኒሳን ኤክስቴራ እንዲሁም አዲሱን ናቫራ እንዲሁም ደግሞ ከዛም በተጨማሪ አዲሱን ካሽካይ መኪና ወደ ገበያ የምናስተዋውቅበትም የምናስገባበት ሁኔታ ነው ያለው። በቀጣዩ ዓመት ሌላውና ትልቁ እና ዋናው ፕላናችን ትልቅ የማስፋፊያ ፕሮጀክት ቀርጸናል። ይህም ፕሮጀክት በተመለከተም አስፈላጊውን ነገር ጨርሰን በጣም ትልቅ ቦታ አግኝተናል። እሱ ላይ በጣም ዘመናዊ የሆነ ወርክሾፕ እንዲሁም ደግሞ የመኪና ማቆያ ቦታዎች፣ የማሰልጠኛ የመሳሰሉ ነገሮችን ለመገንባት ሀሳብ ይዘን እየሰራን ያለ ነው። እርግጠኛ ነን ይሄም ሀሳባችን ይሳካልናል የሚል እምነት አለን። እናመሰግናለን አቶ መስፍን። እንግዲህ ቆንጆ ቆይታ ነበረን በዋና መስሪያ ቤታችሁም በአዲሱም ሾሩማችሁ ላይ ተገኝተን እንግዲህ አዳዲስ ነገሮችን ምን አይነት ነገሮችንም እየሰራችሁ ነው፣ የቀጣይ እቅዶቻችሁንም ነው የነገራችሁን። የቀረ ነገር ከሌለ እንሰነባበት። አው እዚህ መጣችሁ አዲሱን ሻወርማችንን ስላያችሁልን ማመስገን እፈልጋለሁ። እሺ፣ እናመሰግናለን። በድጋሚ ደግሞ ደንበኞቻችን እኛ ላይ እምነት ስላሳደሩ ምስጋናዬን በዚሁ አጋጣሚ መግለጽ እፈልጋለሁ። ቴንክ ዩ። እናመሰግናለን። ተመልካቾቻችን በኒያላ ሞተርስ ተገኝተን ኒያላ ሞተርስ ማን ነው? ምን አይነት አገልግሎቶች ይሰጣሉ? ከዛ ባለፈ ምን ምን ብራንዶችንስ ነው ይዘው የተገኙት? ምን አዳዲስ ነገር ይዘው ይመጣሉ የሚለውን በዛሬ አዲስ ቢዝነስ ፕሮግራማችን አስቃኘናችሁ። አብራችሁ የቆየሁት ሰብሎን የሊቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ኢትዮ ቢዝነስ ነው ስትከታተሉ ቆያችሁት። በዛሬው የኢትዮ ቢዝነስ ዝግጅታችን አጫጭር መረጃዎችን ወደ እናንተ አድርሰናል። ቢዝነስ ነክ ሆኖ ማለት ነው። በካፒታል ማርኬት ላይ ያተኮረ ሰፋ ያለ ዘገባም እንደዚሁ ነግረናችኋል። በናይል ኢንሹራንስ ላይ ያጠነጠነ አዲስ ቢዝነስ የተሰኘው ዝግጅታችንም ወደ እናንተ ደርሷል። ባለሙያውን ይጠይቁ የተሰኘው አዲሱ ፕሮግራማችንም እንደዚሁ ተከታትላችሁታል። በሚቀጥለው ሳምንት ደግሞ እንደዚሁ በቢዝነስ ነክ ጉዳዮች ላይ ያተኮሩ ፕሮግራሞችን ይዘን እንመጣለን። አብራችሁን ስለነበራችሁና መሰግናለን። ጌታውን አሰፋ ነበርኩኝ። መልካም ሳምንት።